ቀደም ሲል እንግዲህ እዚህ ስቱዲዮ ከሚገኙ ከረዳት አቅራቢዎቻችን ጋር ውይይት አደረግን። ለዛሬ የውይይት ርዕሳችን በ7696ም በርካታ ያሉ ችግሮች የሚመጡት ከተማችን ውስጥ ያሉ ከአዲስ አበባ ውጭም ሊሆን ይችላል፣ በርከት ያሉ በቤት ውስጥ ይሄ ያልወጣ የትዳር መፍረስ አይነት ችግሮች አሉ። ቀረብ ያሉ ሰዎች ብቻ እንጂ ወይም እነሱ እንጂ ሌሎች ሰዎች አያውቁትም፣ ግን ተፋተው እየኖሩ ነው። እንደዚህ አይነት ችግር በጣም እየበዛ ስለመጣ በዚህ ጉዳይ ባለሙያ ያስፈልገናል እና በትዳር ጉዳዮች አማካሪ የሆነውን አቶ ቸርነት በላይን እንግዲህ እዚህ ስቱዲዮ በቅዳሜ ከሰዓት ጋብዘንሃል። እንኳን ደህና መጣ ቸሬ። እንኳን ደህና ቆያችሁ። እንዴት ነህ? ሰላም ደህና ነኝ። ጸጊ አለን እንመካከር ፕሮግራምን ያው ቅዳሜ ከሰዓት ላይ ያለውን ስናስብ መጀመሪያ እኛም ተመልካችም አንተ የመጀመሪያው ሰው ስለነበር አንተን እናስታውሳለን እና እንመካከርም ነው እግረ መንገድ። አዎ አዎ፣ እንመካከር ያው ብዙ ርዕሰ ጉዳዮችን ያነሳል። እኛ እንግዲህ ለዛሬ ሳይለንት ዲቮርስ ትሉት አላችሁ እናንተ እንግዲህ በማማከር በሙያው ላይ ያላችሁ ሰዎች እና ብዙ ችግሮች እንግዲህ እኛ የውይይት ሰዓት አለን። በውይይት ሰዓታችን ላይ የሚመጡ የተለያዩ ችግሮችን ይነግሩናል፣ ለተመልካቾቻችን እናካፈላለን እና በአጋጣሚ ለዛሬ ሲመጡ ሲጠራቀሙ የነበሩ ችግሮች ናቸው። እንደ ዋና ርዕስ አድርገንም ልናነሳው ፈለግን እና ይሄ ቤት ውስጥ አብረው የኖሩ ይመስላል ትዳሩ ያልፈረሰ ይመስላል፣ ግን በግላቸው ደግሞ ትዳራቸው ፈርሷል እና እንዲህ አይነት ትዳሮች ከተማችን ውስጥ በጣም በዝተዋል እና ምንድን ነው ምክንያቱ ከሚለው እንጀምራል። ይሆ ጥሩ እንግዲህ እንደ ምክንያት የሚነሳው ቢፎር ሜሬጅ ሰዎች ያለ ዝግጅት ትዳር ውስጥ ሲገቡ ነው። ብዙ ጊዜ ለፍቺ ምክንያት የሚሆኑት በለጋ እድሜ የሚደረግ ጋብቻ፣ በልጅነት በሙቀት ሰዎች ወደ ጋብቻ ይገባሉ፣ በቂ ግንዛቤ ሳይዙ ይገባሉ። እንዲሁም ደግሞ ከጋብቻ በፊት ወሲብ ይፈጸምና ጋብቻ ውስጥ ይገባሉ። ከጋብቻ በፊት አብሮ መኖር የሚባል ነገር ይፈጠርና ወደ ጋብቻ ውስጥ ይገባሉ። እንዲሁም ደግሞ ሃይማኖት አልባ ደግሞ የሆኑና አንዳንድ ሰዎች ነው ፍቺ ውስጥ ቢገቡት፣ እንደገና ደግሞ ለፍቺ የሚዳርጋቸው የፈታ ፋሚሊ ቤተሰብ አካባቢ ያለ ያዩት ከሆነ እሱ መድገም ኖርማል ይሆንባቸውና ፍቺውን የሚያመጣው ምልሽ ከታች ነው የሚመጣው እና ያለ ዝግጅት ያለ ምንም በቂ ግንዛቤ ሰዎች ትዳር ውስጥ ይገባሉ። በሙቀቱ ተስበውና ከገቡ በኋላ መኖር አይበታቸው። አንደኛ ፍቺ ግዙፍ የሆነ ጥሬነት ነው፣ የገዘፈ ጥሬነት ነው የምንለው። ይሄ አሁን ያልሽው ደግሞ ይሄ ሳይለንቱ ዲቮርስ ጥሬነት ቢኖረውም ኃላፊነት የጎደለው ነው ማለት አንችልም። ይህንን የማይፈጽሙት ሰዎች እንደዚህ አይነት ነገር ውስጥ ያሉ ሰዎች አለ ጥሬነቱ፣ ግን ደግሞ ኃላፊነት አለ። የሚያስቧቸው ቤተሰቦች አሉ፣ የሚያስቧቸው ልጆች አሉ፣ የሚያስቧቸው ማህበረሰብ አለ፣ ይሉንታ አላቸው። ኃላፊነት የሚሰማቸው ሰዎች ናቸው። ግን እዛ ውስጥ መኖሩ በራሱ በቂ አይደለም። ለጋብቻው ወይም ለትዳሩ አለመፍረስ ምንም ስራ ሳይሰሩ፣ ለማዳን ምንም እንቅስቃሴ ሳያደርጉ፣ የባለሙያ እገዛ ሳይፈልጉ፣ በዚህ ነገር ላይ ምንም እንቅስቃሴ ሳያደርጉ ዝም ብሎ መኖርም ከዛኛው ጋር ብዙ አይደለም ልዩነቱ። ኃላፊነት ግን የጎደለው አይደለም። በተወሰነ መልኩ ይሻላል፣ የመዳን እድል አለው። ወደ አንድ ነገር ካመጡት ተስፋ አለው። በጣም የሚሻለው ያው እዚህ ውስጥ ችግር ውስጥ ያሉ ሰዎች እውነትን መጋፈጥ አለባቸው። እውነትን ተጋፍጠው ቤትን ለማዳን መንቀሳቀስ መጀመር አለባቸው። ቤት ለመስራት እርምጃ መውሰድ አለባቸው። መጋፈጥ ያለባቸው ነገር አለ። አሁን መጋፈጥ ስንል የተፈጠሩ ችግሮች አሉ፣ በትዳር መካከል የተከሰቱ ችግሮች አሉ፣ ጥርጣሬዎች አሉ። የተጀመሩ ጉዳዮች እንኳን ቢኖሩ እነሱን ተጋፍጦ ለማዳን ስራ መጀመር አለባቸው። ይህን በማድረግ ነው ማዳን የሚቻለው። ምን ያህል በቁጥር ደረጃ እንደዚህ የምትሰሟቸው ነገሮች አሉ? ባለፈው ወር አንድ ሬዲዮ ጣቢያ ላይ ማለዳ ፕሮግራም ላይፍ ገብቼ ነበር። በልደታ ክፍለ ከተማ ብቻ በአንድ ዓመት 4225 ፍቺ ተፈጽሟል። ይሄ ፍቺው ነው፣ ኦፊሻል ፍቺው። ያማ አልተሰርቶ የወጣ አይደለም። እንዲህ አሁን እኮ በብዛት ብዙ ሰው እኮ እየሰራ አይደለም። ያው ሆዲ ፍቺው እንጂ ይዞ ነው ይኖረው። አሁን እኔ ከዛ ነው የመጣሁት፣ ካውንስሊንግ ላይ ነበርኩ የመጣ። እንግዲህ 80% በዚህ አይነት ችግር ውስጥ ነው ያለው። እንዳልሄድ ማዬ በጣም ትሰበራለች። ትዬ እንዳልሄድ ልጆቹ አቡቱ አለ። ይሄ ችግር እንደዚህ አድርጌ ሙቭ እንዳላረግ ማህበረሰብ አለ፣ አንተን መሆን የሚፈልጉ ሰዎች አሉ፣ ምሳሌነት አለ። ሰዎች ይሰናከላሉ። በዚህ ምክንያት ትንንሾቹ እንደዚህ እንዳይሆኑ ብለው በጣም ብዙ ዋጋ የሚከፍሉ ሰዎች አሉ። ያ ግን በቂ አይደለም።
መሰራት አለበት። አሁን ቀደም እንዳልኩ ሲገቡ ያለ ወቀት ገብተው ከተፈጠረም በኋላ ያለ ወቀት መኖር ትክክል አይደል፣ መረዳት አለባቸው። አሁን ብዙ ጊዜ አይተ ከሆነ አሁን የጋብቻ መፍረስና ፍቺ ይለያያል። የጋብቻ መፍረስ የሚባለው ምንድነው መሰለህ? በቂ ዝግጅት ሳያደርጉ ይገቡና ኃላፊነት ሁለቱም ኃላፊነት መወጣት ሲያቀታቸው የሚፈርስ ቤት ፍቺ አይደል። አሁን ብዙ ጊዜ ከተባ ውጭ ያሉ ከገጠር ምናምን አፍርሰው የሚመጡ ሰዎች አሉ፣ ፈተው አይደል። ፍቺ የሚባለው ህጋዊ በሆነ መንገድ ሄዶ ወረቀቱ ሲቀደድ በህግ ሲፈጸም ነው ፍቺ። ትዳር ማፍረስ ግን ትክክል አለ። ትዳር መደረብ በቤተሰብ ህግ ወንጀል ነው፣ በእግዚአብሔር ፊት ኃጢአት። አሁን ብዙ ሰዎች ፈርሷል ትዳር የፍቺ ፈጽም ያለው የሚሉት ብዙ ጊዜ እኛ የገጠመን ችግር ቤት አፍርሰው ትዳር ፈተው አይደለም፣ ፈተው በህግ ሲፈጸም ነው። ስለዚህ ይቅርታ ላቋርጥህ አቶ ሸሪ፣ የኔ ጥያቄ እንትን ይሄ ፍቺ ሳይሆን አሁን በምንለው ኢሹ ላይ አንድ ቤት እየኖሩ ነገር ግን ያልተጻፈ ፍቺ የፈጸሙ እንደዚህ በቁጥር የምታውቋቸው አሉ? እንደሱ ኬዞች እኔ እዚህ ጋር ኦፊሻል ላይ ወጡ ይችላሉ። አዎ አሉ። እንደሱ አሁን እኔ ከበደ ገብረ ማርያም ምልሃል አልጋ ለይቶ በሰነ የሚኖሩ እንደ እህት እንደ ወንድም የመጣ የምትለው እዚህ ጋር እኔ የሚኖሩ አሉ። ላቋርጣችሁ በጣም ከይቅርታ ጋር እንደዚህ አይነት ችግሮች ብዙ ጊዜ ይፋ አለመውጣታቸውም ይመስለኛል እኮ ችግሩ። አሁን እነዚህ ሰዎች ለእኛም ሲያማክሩን ስለማናቃቸው ነው፣ ስማቸውን አይነግሩንም፣ ግን ችግሩ እናውቃለን። ወደ እናንተ የሚመጡት መምጣት ስላቃታቸው ነው። ይሄ ኩርፊያ የሚባል ነገር አለ አይደል? አንድ ቤት ውስጥ እየኖሩ ያንን ኩርፊያ መስበር ይሉኝታ በቃ ያቅታቸዋል። ግን በዚህ መሀል የሚፈጠሩ ብዙ ችግሮች፣ ሁለቱም ወደ ሌላ የሚሄድ እድልም ይኖራቸዋል። ቤት ውስጥ ለልጆቹ ሲሉ ነው እንጂ አብሮ ያሉት እነሱ አብሮ አይደሉም። ስለዚህ እንግዲህ ሌላ ትዳርም የማፍረስ ሌላ ኑሮም የማበላሸት እድላቸው የሰፋ ነው። እና እንደው ምንድነው ማድረግ ያለባቸው? አሁን እንዳልነው ዮኒም ጥያቄ እኮ በቁጥር ይታወቃል ወይ? በቁጥር እንዳይታወቁ የሚያደርጋቸው ይመስለኛል። አይታወቅም፣ የውጭ ሰው እኮ አያውቅም። ገባ? ይሄ በግልጽ የተፋቱት ፍቺ አለም። እና ለእነዚህ ሰዎች እንደው ቸሬ በቀጥታ እንደው ምንድነው መፍትሄው ብለህ የምታስበው ምንድነው መደረግ ያለበት? እንግዲህ በሽታውን የደበቀ መድኃኒት አያገኝም ይባላል እኛ ሀገር ብሂላችን። እንግዲህ እነዚህ ሰዎች ናቸው በሚያሳዝን ሁኔታ ሃኒ፣ ሆዴ፣ ስዊቲ እና ይባባላሉ። ብዥ ይልብሃል። እነዚህ ናቸው የተለያዩ ትላል። ብቻቸውን ሲሆኑ ነው ሁሉም ነገር ያለው። እና እንትን ናቸው፣ አብስትራክት ናቸው። እንግዲህ ለጌታ አታገኛቸው። አንዳንዱ ሲብስበት እኔ እኮ ይሄን ያህል ዓመት ነው የምኖረው። ትናንት የነበረኝ ኬዝ 17 ዓመት ነው የኖር ነው። ግን እንደ ባልና ሚስት ግን ምናልባት በ17 ዓመት 7 ቀን ይሆናል አብረን የተኛ ነው። ኮንፈረንስ ሙኝ አያውቅም። አብረው ነው ግን 17 ዓመት ኖሯል። ይሄ ትዳር አንጋፋ ትዳር ልትለው ትችላለህ። አንጋፋ ግን አይደለም፣ የተሰራ አይደለም። አሁን ይህንን ነው የምልህ፣ ሳያሻሽሉት መኖርም ትክክል አይደለም። ትዳርን ለማዳን መሰራት ትዳር ይኸውልህ እንደ አትክልት ነው፣ እንክብካቤ የሚፈልግ ነገር፣ ህይወት ያለው ነገር ስለሆነ ይታመማል። ትዳር የእኔም ትዳር የአንተም ትዳር የእኛም የሁላችንም ትዳር ይታመማል። ከተደረሰለት ይታከማል። አድነው ነው የሚኖረው። ሁል በየጊዜው እኛ ፍሉ ጉንፋ ምናምን እንደምንለው እንደሚይዘን ትዳርም አለ እኮ የሚያንኮሻኩሽ ነገር አለ፣ እየታከመ የሚሄድ ነው። እነዚህ ሰዎች ያላወቁት ነገር ምንድን ነው? የሚድን ነው ብለው አላሰቡ። ትዳራቸው እንደሚድን አለማሰባቸው ከችግሩ ጋር እንዲኖሩ አድርጓቸዋል። ችግሩ ግን መፈታት የማይችል ችግር የለም። እውነትን ለመጋፈጥ ሬዲ ይሁኑ። የታመመ መሆኑ ቤታቸውን ይመኑ። የታመመን ቤት ለማዳን ደግሞ ስራ ይሰራ። እንዴት እሳቸውን የሚያክል ሰው እንዴት አወጣለሁ ይለሃል። አንዳንድ ሰዎች ትልልቅ ሰዎች ከሌ ከበደ ገብረ ማርያም የምንላቸው ብናወጣቸው የምትደነቅባቸው ሰዎች የዚህ ኬስ ውስጥ አሉ። በውጭ ግን ባለትዳር ናቸው። ትልልቅ ንብረት አለ። ለመከፋፈል አይመችም። ንብረቱን ለመበታተን አይመችም። በጣም ሰፊ ነው ሀብቱ። ስለዚህ ይሄ ከሚፈጠር አርፈን እየኖርን አንቺም በጓሮ በዚህ በኩል እየወጣን የራሳችን ኑሮ ይላሉ። ይሄ ትልቅ አደጋ ነው። ይሄ ትልቅ ለልጆች በተለይ ማለት ነው። የልጆች በተለይ ነገ አግብተው ሲኖሩ አልጋ ለይተው ሊኖሩ አግብተው ሲኖሩ ቤት ውስጥ ያለውን ኢንቲሜ ያለውን ሪሌሽንሽፕ የተበላሸ ነው። ስለዚህ በልጆች አይምሮ ላይ ጥሎ የሚያልፈው ነገር ከባድ ነው። ሌላ ነገር እናድናለን ሲሉ ደግሞ የሚያጡትም ነገር እንዳለ ማወቅ አለባቸው። ስለዚህ ችግሩ ሰፊ ነው፣ በጣም ሰፊ ነው። በቁጥር 1 2 3 ብላ አታወጣው፣ ግን ከመቶ ታወጣዋል። ይመጣል ብዙ ሰው። አንዳንድ ሰው ችግር እንዳለበትም እንዲታወቅ አይፈልግም። አሁን አንዳንድ ኬዞች እናውጣችሁና ቴስቲሞኒያችሁ ሌላ ሰው ይጠቅማል። እንዲህ ሰው እኮ አያውቅም እዚህ ችግር ውስጥ እንዳለን ይለዋል። ተሰርቶ ቤታቸው የዳኑ ሰዎች ማለት ነው። እንደዚህ አይነት ነገር ውስጥ እንደነበርን ሰው ማወቅ የለበትም። ምክንያቱም ሰው እኛን ሞዴል አድርጎን ነበር። ብዙ ሰዎችን ስናስታርቅ ሊኖር ነው፣ እያስታረቅን ሊኖር ነው፣ አልጋ ለይተን ነው የምናድረው። ጎረቤት ችግር ሲፈጠር የምጠራው እኔ ነኝ፣ ግን እኔ የነበርኩት እዚህ ችግር ውስጥ ነው።
ለዚህ እንዴት ብዬ ነው ለሰው ማወራው እስከ ዛሬ የሰራሁት ነገር ገደድ ይገባል ብለው የሚፈሩ ሰዎች አሉ። እና ከዚህ አንጻር ነው ነገሮችን የምናየው። እንግዲህ የማይስተካከል ነገር የለም፣ የማይታከም ነገር የለም። ቦታው ላይ ከመጣ ይሰራል። አሁን ይሄ መኪና ተመልሶ መኪና ይሆናል ብለህ አታውቅም። ጭፍልቅልቅልቅ ያለ መኪና የሰው መኪና ወልሰን ተቀጥቅጦ ባለሙያ ጋር ሲመጣ ወልሰን አይደለ? አይ ወልሰማ ካርቦባታል ወልሰማ መኪና ወዳል ገብቷል። አንዳንድ በጣም የተጎዱ ነገሮች ባለሙያ ጋር ሲሄዱ በጣም እንዴት አርጉ ነው እንዳዲስ ይፈጠራል ብትለው ቦታው ጋር ሲመጣ ይሰራል። አይሰራም ብሎ ተስፋ መቁረጥ አሁን ትልቁ ችግር ወደ አደባባይ እንዳይወጣ ያደርጋቸው የኔ ነገር ብዙ ነው። ቀባለቤት እዚህ ውስጥ ነው ያለችው፣ እዚህ ውስጥ ነው ያለው። ሌላ እኮ ጓደኛ ጀምሯል፣ ሌላ እኮ ጓደኛ ይዛለች። ስለዚህ ያም ሆኖ አይፈታም ብሎ ያስባሉ። እውነትን ለመጋፈጥ ከተዘጋጁ መፍትሄ ከፈለጉ መፍትሄ የሌለው ችግር የለም። ግን ወደ ባለሙያ አሁን ልክ እንደናንተ ወደ ባለሙያ መምጣት ወይስ በራሳቸው መፍታት ይችላል? በራሳቸውማ ቢፈቱት እስከዛሬ የፈቱት ነበር። ወደ ባለሙያ መምጣት ሊረዷቸው ወደሚችል ሰዎች መምጣት መንገድ እኮ ታያለ አይደል? የምናውቀው እኮ ትንሽ ነገር ነው። በጣም ብዙ ሰው እኮ ሁሉንም ነገር አያውቅም። እኔ ሲያመኝ ሐኪም ቤት ነው የሚሄደው። ሐኪም ቤት በስድ ስትራቴጂ ወረፋ ይዤ ነው የሚሄደው የሚያክመኝ ሰው ጋር። እኔ በራሴ ቤት ውስጥ ምናምን አልልም። የማልችለውን ነገር የሚችል ሰው ጋር በዚህ ነገር ላይ ልምድ ያላቸው የምር ሊረዱን የሚችሉ ሚስጥራችንን ሊጠብቁልን የሚችሉ ሊያግዙን የሚችሉ ሰዎች ጋር ቢሄዱ እርዳታ ያገኛሉ። እና በየቤቱ እንግዲህ አሁን ታፍኖ የተቀመጠው ነገር ነገ ሲወጣ መውጣቱ አይቀርም፣ ቀን ይመጣል እኮ። እና ያ እንዳይሆን በጊዜ ቢደርሱ መፍትሄ ይገኝበታል ብዬ አስባለሁ። ስለዚህ ከሙያ አንጻር ከሚመጡ አንተ ጋር ከሚመጡ ኬዞች የተወሰኑ ኬዞች አሉ ማለት ነው። ረጅም ጊዜ አልጋ ላይ የሚኖሩ ያልተፈጸመ ፍቺን ፈጽመው የነበሩ ብዙ ኬዞች አሉ ማለት ነው። እኔ አንተን ካገኘው አንድ በጣም መጠየቅ የምፈልገው ጥያቄ አለ። ፍቺ ሁሉ ልክ አይደለም? እኔ ዝም ብዬ ሳይ አንዳንድ ፍቺ ጥሩ ይመስለኛል፣ ልክ ይመስለኛል። ስህተት ሊሆን ይችላል እንደ ግለሰብ ሳየው። ያንን ነገር የማይሆን አይነት ህይወት ከምትኖር ነገ ለምትሞተው አበው በቃ ደስ ብሎ እሷም ደስ ብሎ አትኖር እሱም ደስ ብሎ ትኖር ይፋቱ የሚል ነገር እንደዚህ በእርግጥ እንደ መፍትሄ ላይመጣ ይችላል። እንደ ሰው ስታስበው ግን እኔ አስባለሁ፣ ለምሳሌ ፍቺ እንደ መፍትሄ ማለት ነው ሊሆን ይችላል። ዋይ ኖት ሊሆን ይችላል። ሁሉም ጋብቻ የተቀደሰ ነው። እንደው ካገኘሁ አይቀር የለም ጠይቀኝ። ብዙም የወቅሱኝ ሰዎች አለ። ጥሩ ነው። ይሄ የብዙ ሰው አንድ ሰው እያሉ እንዲህ ታዲያ በአካፋ ከሚለያዩ በዚሁ ይለያዩ ይባላል። ሲሞቱ ተገዳድለው ነው ወይ እንዲለያዩ ቢሉ ሰዎች አሉ። እኔ ምንድን ነው መሰለ ማም ነው ፍቺ ሁሉ ሳይሆን ጋብቻ ሁሉ ብንል ጥሩ ነው። ጥሩ ጋብቻ ሁሉ ትክክል ነው ብንል መጀመሪያ ጥሩ ነው። እነዚህ ልጆች መጋባት አለባቸው እኔ ብዬ መመለሳ እናንተ ይቅርባቸው እናንተ አታግቡ ምላቸው ሰዎች አሉ። ምክንያቱም የራሱን ባህሪ በስርዓት ማኔጅ ማድረግ የማይችል ሰው ሌላ ሰው ጨምረህበት እንዴት ነው የሚሆን? ስለዚህ መጀመሪያ ላይ ነው አሁን ቢፎር ሜሬጅ ላይ ነው ፍቺን መከላከል የምንችለው ብዬ የማስበው። ፍቺ በቃ አይፈቀድም። አደርገዋለሁ ካለ ያው እንዳልኩ ቅድመ ጋብቻ ላይ ያልተሰራ ነገር በኋላ የሚመጣው ውጤት ነው። ውጤቱን ሳይሆን መጀመሪያ ላይ እነዚህ ሰዎች ሁሉ መጋባት አለባቸው ብንል አይሻል? መጋባት የለባቸውም ብንል ይሻላል። ከተጋባ በኋላ ቢፋቱ አይሻልም ከምንል ባይጋቡ ለምን ያገባል? አንዳንድ ሰው እኮ ራሱን በስርዓት መያዝ አይችልም። ሌላ ሰው እንዴት ጨምሮ ማኔጅ ማድረግ ይችላል? እዚህ ቅድመ ጋብቻ ላይ ጥንቃቄ ብናደርግ ባይጋቡ። እኔ አሁን በቀደም ያልኩት ነገር አንድ ቦታ ይህንን ነው። አሁን የኢትዮጵያ መንግስት የትራፊክ ፖሊስ አድርጎ የመንገድ ትራንስፖርት መስሪያ ቤት ኖሮ ሚኒስቴር መስሪያ ቤት ሆኖ ሰዎች ተቀጥረው ደሞዝ እየተከፈለ ማት በጀት በጅቶ አደጋ የትራፊክ አደጋ ሰው እየሞተ ነው የስርዓቱን ያስከብሩልኝ ያቀነባብሩልኝ ብሎ ያስቀመጣቸው ሰዎች አሉ። ያንን የሚያስተባብሩ ደግሞ ሰዎች እያንዳንዱ ሰው በፈቃድ እንዳ ቼክ ያደርጋሉ። ከጠረጠሩ ቁም አምጣ መንጃ ፈቃድ ይላሉ። ያለ መንጃ ፈቃድ ማሽከርከር አይቻልም ነው። እኔ ምን አምናለሁ መሰል አሁን የሚያምረኝ ማለት ነው ቢሆን ደስ ቢለኝ ያለ ፈቃድ ሰው ባያገባ መጀመሪያ አንድ ተቋም ላይ ተምሮ ጨርሶ የተወሰነች እውቀት ይዞ ቢገባ ልክ መንጃ ፈቃድ የሰው ህይወት ወሳኝ ነው ብለን አስበን በቁጥጥር እንደምንሰጠው አሁን ከጋብቻ በፊት ይህን ብናደርግ አሁን ለፍቺው ምንም ብናደርግ እንዳልኩ ትሄዳለህ፣ በአስር ደቂቃ ነገር አልቆልህ በወር ትለያያለህ። ግን ለትውልድ የምናስብ ከሆነ ወደዚህ ትልቅ ተቋም ውስጥ ሰው ሊገባ ሲል ባለፈውም ተናግሬያለሁ፣ ሀገር ወደሚገነባበት ተቋማት በሚገነባ ሀገራችን መንግስት በሚገነባበት በዚህ ተቋም ላይ ትልቅ ሲሪየስ የሆነ እርምጃ መውሰድ አለበት። ሰው ዝም ብሎ እየተቧደነ መግባት የለበት ማስቆ እነዚህ ነገሮች ላይ ሲሪየስ እርምጃ መውሰድ ሰው በዚህ ነገር ላይ ለማግባትም ሲያስብ እነዚህ ነገሮችን አሟልቼ ልክ ገንዘብ ያለው ሁሉ ይነዳል
ውስጥ ብር ስላለው ይሄደ የገዛ መኪና ሚነዳ አይደለም እንኳን የተወሰነ ነገር ተመረው ነው ቢኖረው ስለዚህ ሰዎች በዚህ አቅጣጫ ድመጋ ብቻ ላይ ቢሰራ ይምል ድመጋ ብቻ ላይ አሁን ፍቹ እንዳልከው ይገባኛል አሁን ሰው ከመገዳደል ነው በትልያዩ ነው ቢፈርስ ሳይሆን ቀደም እንዳልከው አዎ ተገፈች ፍቺ ሳይሆን ተለያይቶ ታይማኔው እንዳለ ነው ፍቺ ጊዜውስ ደው ታይሞስ ደው ማሰቢያ ጊዜ ፍርድ ቤትም እንኳን አንድ ወር ምናም ይሰጣል ታስብበት ታይም ቢወስዱ እንዳይገዳደሉ እልህ ምናምን በጣም የደመቀ ጦርነት ካለ ተወሰነ ጊዜ ያለያይቶ ጊዜ በወሰድና መስራት ቢችል በየግል ጥሩ ይሆን ጥሩ ነው ዮናስ ይሄንን ያነሰው ይመስለኛል እንግዲህ ተፋተው ደግሞ ጥሩ ህይወት መምራት ይቻሉ ሰዎች መታቃቸው ስላሉ ይመስለኛል ማለት በትዳር ኖሮ አልሆነም ተፋቱ ሌላ ሁለተኛ እድል አለ ብሎ ስላሰበ ነው ግን ሁሌ ደግሞ ያ ከመሆን ቀደም አንተ ያልከው መስር መስማማን ይመስለኛል እንደመጨረሻ ግን ቸሬ አሁን ልክ አሁን ራሳችንም ይሄው ስለሆነ በቤት ውስጥ ሰላም ሳይኖራቸው ግን ሰላም እንዳላቸው አርገው የሚኖሩ በጣም ብዙ ጥንዶች አሉና ለነሱ ወደናንተ መምጣት ለማይችሉ አንዳንዴ ያለ መፈለግም አለኩ ላይችሉም ይችላሉ ገባ አሁን ፊልም ላይ ምናምን እናያለን ልክ ትዳር ውስጥ ችግር ሲፈጠር ባለሙያ ጋር ሄዱና ሁለቱን ቁጭ ብለው አማካሪያ ላይ ይሄ ነገር ብዙ አልተለመደም እኛ ጋር ይመስለኛልና በቤታቸው ኖሮ ግን በራሳቸው መንገድ እንዲፈቱ መምጣት ለማይችሉ ለማይፈልጉ ምክር ካለ የመጨረሻ ጥያቄ ነው እኔ እንግዲህ አው ብዙ ጊዜ እናገራለሁ ብዙ ጊዜ ትዳራቸው ውስጥ ሆነው ዲዛይን ሰዎች አፍቃሪ ነኝ ብለው ያስባሉ እኔ ቤቴን ወዳለው እሱ ነው እንጂ ቤቴን ወዳለው እሷ ናት እንጂ ይላሉ እና እቺ ፍቅር የምትባለው ነገር ጋር እንደው ይሄን ቢያስቡ ቤታቸው ሶሉሽን እንደሚያገኙ ተስፋ አደርጋለሁ ምክንያቱም ፍቅር የሚባለው ነገር በራሱ የራስን መፈለግ አይደል የሌላም ሰውዬ መፈለግ ስለዚህ እስቲ ቼክ ያርጉት ቤታቸው ውስጥ በጣም የሚያናቁራቸው ነገር ፈልገው ነው እነሱ ወይስ ለመስጠት ፈልገዋል ማለት ፍቅር የራሱን አይፈልግም ፍቅር ሰጪ ነው ፍቅር ታጋሽ ነው እውነተኛ ፍቅር ፍቅር ማህሪን ፍቅር ሰፊ ነው ፍቅር የራሱ ነው ይፈልገ ፍቅር ኢሞሽን አይደለም ስሜት አይደለም ውሳኔ ነው ስለዚህ ባሌን ወደዋለሁ ወይ እኔ ወደዋለሁ እሱ ይወደኛል ሳይሆን እኔ ወደዋለሁ ወይ እኔ ሚስቴን ወዳታለሁ ወይ ራሴን ሰጥቻታለሁ ወይ ብሎ ቢጠይቁ ስለዚህ እኔ የተዳር ጓደኛዬ ነው ወይ ይፈልኩ ያለሁት የሷ ደስታን ፈልገኝ ተጣላን የሷን ምቾት ፈልገኝ ተጣላን የሱን ምቾት ፈልገኝ ተጣላን ስለዚህ ቼክ ያርጉ ምናልባት አንደኛው ፈንጭ ራስ ወዳድነት ስለሆነ ራስ ወዳድ ሆኖ ሌላውን ሰው ብለም ማረግ ነውርም ስለሆነ ስለዚህ በዚህ አጋጣሚ ቤታቸው ቁጭ ብለው ቼክ ያርጉት ፍቅራቸው ቤቴን ወደዋለሁ ወይ ትዳሬን ወደዋለሁ ወይ ልጆቼን ወደዋለሁ ወይ ካሉ ራሳቸውን ይስጡ ፍቅርስ መስጠት ስለሆነ ቢሰጡ ሁለት የሚሰጥ ሰው አስብ ይሁን አንተ ከሚስት ጋር ልሰጣት እሷም ልሰጣት ምን ያጋጫቸዋል ለመስጠት የመጡ ሰዎች የተገናኙበት ቦታን ዝብል አስቡ ያቺ ሴንተር ጋር ሲመጡ ሶሉሽን የሚገኝ ይመስለኛል ራስን በጣም ከመውደድ ቢወጡና ለተዳር ጓደኛቸው መኖር ቢችሉ መፍትሄ የሚገኝ ይመስለኛል እና መሰከማለ ጀሪ እንቀሳብ ነው አንዳንድ ይሄ የባለሙያ ምክር እኮ የሚባል በእያንዳንዱ ሙያ ስፔሻላይዝ ያደረገ ሰው መጥቶ ሐሳብ ሲሰጥ ልብ ይሞላል አዎ በጣም ነው መሰከማለ በቅዳሜ ከሳታችን እንግዲህ በቤት ውስጥ ጋብቻ የሚመስሉ ነገር ግን የተለያየ ችግር ያለባቸው ባለተዳሮች ወይም ደግሞ ጥንዶች ከውጭ ትዳር ይመስላል ወስ ደግሞ ያለውን ነገር ስናይ سنመለከት ወይ سنሰማ ባጠገባችንም በቤተሰቦቻችን ሊሆን ይችላል በጎረቤቶቻችን ሊሆን ይችላል በማህበረሰብ ውስጥ ሊሆን ይችላል አለ ይሄን ያለውን ችግር እንግዲህ በ7696 ወደዚህ አምጥተናል የባለሙያ ምክርም ሰምተንበታል ስለዚህ ቅዳሜ ከሳታችን ላይ 7696 ላይ እንደዚህ አይነት የተለያዩ ሐሳቦች ሲኖራችሁ ጻፉልኝ ያምን እንደዛሬው ባለሙያ ያመጣን ወድናንተ እንመለስ ይሆናል ማለት ነው አቶ ቸርነት በላይ የጋብቻ አማካሪ ሐሳብ ስለሰጡን እጅግ በጣም እናመሰግናለን እኔም በጣም አመሰግናለሁ መልካም ሌሎቹ የቅዳሜ ከሳት ዝግጅቶቻችን እንቀጥላለን አብራችሁን ቆዩ